በብልጽግና ፓርቲ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ እንደተናገሩት ኢትዮጵያ በጠንካራና ህጋዊ መንግስት የምትመራ ሀገር ናት። ሀገሪቱ በኮቪድ-19 ምክንያት በህጋዊ መንገድ የምርጫ ጊዜና የመንግስት ስልጣን ማራዘሙን ያነሱት ኃላፊው ከዚህ በተቃራኒ ከመስከረም 25 በኋላ መንግስት የለም የሚለው ምኞት ከንቱ ቅዠት ነው ብለዋል። የፌዴሬሽን ምክር ቤት ህገ መንግስት ትርጉም ሰጥቶበት ህጋዊ በሆነ መንገድ ምርጫው ተራዝሟል። ይህ ምርጫ ሲራዘም የሀገሪቱ ያሉ የክልልም የፌዴራል መንግስታትም ከነ ተቋማቱ ምርጫው እስከሚካሄድ ድረስ ህጋዊ የመንግስት ስልጣን ይዘው እንደሚቀጥሉ በህገ መንግስቱ ተርጉም ሰጥተዋል ማለት ነው። የህገ መንግስት ስልጣን የሰጠው አካል አሁን መስከረም 25 ወይ መስከረም 30 በኋላ መንግስት የለም የሚል ህገ መንግስታዊ ስልጣን የሌለው ህግ ስልጣን የሌለው ግን ደግሞ የቡድን ምኞቱን ህልሙን የሚናገርበት ሁኔታ ነው። ስለዚህ አሁን ይሄ ቅዠት ከመናገር ውጪ ከመስከረም 25ም ሆነ መስከረም 30ም ሆነ ጥቅምት 30ም ሆነ ኢትዮጵያ ውስጥ ምንጊዜ መንግስት አለ፣ ለጂቲሜት የሆነ ህጋዊ መንግስት አለ። ህጋዊነቱ ደግሞ የሚመነጨው ከዚህ ከከሰረ ቡድን ሳይሆን ህጋዊነቱ የሚመነጨው ከህገ መንግስቱ ህጋዊነቱ የሚመነጨው ደግሞ ከኢትዮጵያ ህዝብ ባጸደቀው ህገ መንግስትና ህገ መንግስቱ ስልጣን በሰጣቸው ህገ መንግስታዊ ተቋማት ነው። እና ከቅዠት ያለፈ ሁለቱ ቀናትም ያው እንደ ማንኛውም ቀናት ናቸው ለኛ። ዶክተር አለሙ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ቀን እየቆጠሩ መንግስት የለም የሚሉ ቡድኖች የኢትዮጵያን ህዝብ ሲገድሉና ሲጨቁኑ የኖሩ በኋላም ህዝቡ በትግሉ ከጫንቃው ላይ አሽቀንጥሮ የጣላቸው ስብስቦች ናቸው ብለዋል። ይህ ኃይል በኢትዮጵያ ህዝብ የተተፋ ኢትዮጵያ ህዝብ ላይ ግፍ ሲፈጽም የነበረ አካል ነው። ሁለተኛ አብዛኛው የኢትዮጵያ ህዝብ በአጠቃላይ ሁሉም የኢትዮጵያ ህዝብ ሊባል ይችላል ከነዚህ ቡድን በስልጣን የሰከሩ እና የስልጣን ማጣት ያሳበዳቸው ሁሉን ነገር መቆጣጠር ለምደው እሱን ሲያጡ ያበዱ ከዚህ እነሱ በስተቀርና እነሱ በፍርፋሪ የሚሰጧቸው አካላት ካልሆነ በስተቀር የኢትዮጵያ ህዝብ ለውጡ እንዲቀጥል አገር ሰላም ሆና የአገር ሰላምና ጠንካራ መንግስት ያለው አገር ሉዓላዊነት ያለው መንግስት አገር እንዲቀጥል ይፈልጋል የኢትዮጵያ ህዝብ። በኢትዮጵያ ስልጣን መያዝ የሚቻለው ህገ መንግስቱ በሚፈቅደው መንገድ በምርጫ ብቻ መሆኑን ያነሱት የብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ኃላፊው ከዚህ ውጭ ስልጣን ማግኛ አቋራጭ መንገድ አይታሰብም ብለዋል። ከውስጥም ከውጭም ይህንን የኢትዮጵያን የወደፊት ግስጋሴ የማይፈልጉ ኃይላት አሉ። ተፈጥሮ ሀብቷን እንዳትጠቀም የሚፈልጉ ደካማ መንግስት እንዲኖር ወይ ደግሞ የፈራረሰች አገር ማየት የሚፈልጉ አሉ። የእኛዎቹ የሀገር ውስጥ ጁንታዎች ቀድሞ ጥቅም የቀረባቸው የቲፒኤልኤፍ ወይ ደግሞ የህወሓት ጥቂት ያለፈው ስርዓት ተጠቃሚዎች እነሱ ያ ጥቅም ስለቀረባቸው እነሱ ማያስተዳድሯት፣ እነሱ ማይመሯት፣ እነሱ እንደፈለጉ የማያረጓት አገር ብትበታተን ብትጠፋ ግድ የላቸውም። ለዛ እየሰሩ ነው ያሉት። ሌላው ደግሞ ኢትዮጵያ ከጠነከረች የተፈጥሮ ሀብቷን በአግባቡ ትጠቀማለች ብለው ይህን እንዳትጠቀም የሚለፉ ሀገሮች አሉ። እነኛ አካላት እንግዲህ ተሳስረው ነው በጋራ እየሰሩ ያሉት ኢትዮጵያን ለማፍረስ። ሶ አገር በሽማግሌ ትተዳደር፣ አገር ወደ ሽግግር መንግስት ትግባ ማለት ለእነዚህ ኢትዮጵያን ለሚያፈርሱ እና ደካማ የኢትዮጵያ መንግስት ማየት ለሚሹ ሁኔታዎችን ማመቻቸቱ ለእነሱ መተባበር ነው። ይሄ መንግስት አይፈቅድም፣ ኢትዮጵያ ህዝብም ይሄን አይፈቅድም። ከህገ መንግስታዊ ስርዓት ውጭ የሚደረግ ማንኛውም ድርጊት ህገ ወጥ መሆኑን ያመላከቱት ዶክተር አለሙ በብልጽግና ፓርቲ የሚመራው መንግስት እንደ ካሁን ቀደሙ ሁሉ ሀገር የማተራመስ ሴራዎችን እያከሸፈ ህግ ማስከበሩንም አጠናክሮ ይቀጥላል ብለዋል። እነኚህ በዓላት በሚከበሩበት ቦታ እውከት በመፍጠር እና ብጥብጥ ለመፍጠር በተለይ የብሔር ብሔረሰቦች የእርስ በርስ የሃይማኖት የእርስ በርስ እንዲህ ግጭት እንዲፈጠርና አገሪቷ ወደ ለየለት ትርምስ እንድትገባ እየሰሩ ነው ያሉት። የዛኑ ያህል ደግሞ የኢትዮጵያ ህዝብና የጸጥታ ኃይሉ ደግሞ በጋራ እነኚህን የማክሸፍ ስራ በተሳካ መልኩ እየሰራ ስለሆነ የሚሳካላቸው አይደለምና መንግስት የሚጠብቅበትን እያደረገን ያለው በአስተማማኝ ሁኔታም
ባለፈው ቀዳሜ ያከበር ነው የመስቀል ደመራ በዓለም የዚሁ ማረጋገጫ ነው። እርቻ በዓለንም በሰላም ለማስከበር መንግስት አስፈላጊውን ሁሉ ዝግጅት አድርጎ የሕግ የበላይነትን ያው በዚህ ተግባር ውስጥ የሚንቀሳቀሱ ሕገ ወጦችን ከመቆጣጠርና የሕዝቡን ሰላም ከማስከበር አኳያ ጠንካራ ስራ እየሰራ ነው ያለው። ግን ከመንግስት ጎን ደግሞ ወሳኙ ህዝብ ነው። ህዝብም መንግስትም በጋራ እየሰሩ ነው ያሉትና ይሄ አስተማማኝ የህግ የበላይነትን የማስከበር ስራ እየተሰራ ነው ማለት ነው። ዶክተር አለሙ መንግስት ህግን ከማስከበር ግዴታ ጎን ለጎን ሀገሪቱ በተቻለ ፍጥነት አጠቃላይ ምርጫ አካሄዳ ዜጎችም በነጻ ፍላጎታቸው በምርጫ ተሳትፈው ተወካይና መሪያቸውን እንዲመርጡ በማስቻል የኢትዮጵያን ዲሞክራሲያዊ ጉዞ ወደ ሌላ ምዕራፍ እንዲሸጋገር ያደርጋል። ከዚህ ውጭ ኢትዮጵያን ወደ ኋላ የሚጎትት ማንኛውም አማራጭ ግን በመንግስትም ሆነ በህዝቡም ፍጹም ተቀባይነት የለውም ነው ያሉት።